በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የማርቆስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ33ኛውን ቀን ትምህርት እንጀምራለን። የማርቆስ ወንጌል ምዕራፍ 8 ከቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። በዚያ ወራት ደግሞ ብዙ ሕዝብ ነበረ። የሚበሉትም ስለሌላቸው ደቀ መዛሙርቱን ጠርቶ ሕዝቡ ከእኔ ጋር እስካሁን 3 ቀን ውለዋልና የሚበሉት ስለሌላቸው አዝንላቸዋለሁ። ከእነርሱም አንዳንዶች ከሩቅ መጥተዋልና ጦማቸውን ወደ ቤታቸው ባሰናብታቸው በመንገድ ይዝላሉ አላቸው። ደቀ መዛሙርቱም በዚህ በምድረ በዳ እንጀራ ከየት አግኝቶ ሰው እነዚህን ማጥገብ ይችላል ብለው መለሱለት። እርሱም ስንት እንጀራ አላችሁ ብሎ ጠየቃቸው። እነርሱም 7 አሉት። ሕዝቡም በምድር እንዲቀመጡ አዘዘ። 7ቱንም እንጀራ ይዞ አመሰገነ፣ ቆርሶም እንዲያቀርቡላቸው ለደቀ መዛሙርቱ ሰጠ፣ ለሕዝቡም አቀረቡ። ጥቂትም ትንሽ አሳ ነበራቸው፣ ባረከውም፣ ይህም ደግሞ እንዲያቀርቡላቸው አዘዘ። በሉም፣ ጠገቡም። የተረፈውንም ቁርስራሽ 7 ቅርጫት አነሱ፣ የበሉትም 4000 ያህል ነበሩ። አሰናበታቸውም። ወዲያውም ከደቀ መዛሙርቱ ጋር ወደ ታንኳይቱ ገብቶ ወደ ዳልማኑታ አገር መጣ። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ዛሬም በፊትህ ያለ ነው። ዛሬም እስትንፋሳችን በአፍንጫችን ላይ የቆየው አንተ ቸር መሐሪ ስለሆንክ ነውና በእውነት እናደንቅሃለን። አምላካችን እግዚአብሔር የእኛ የእውሮቹ መሪ፣ የእኛ የቀበዝባዛዎቹ እረፍት፣ የእኛ መንገድ የጠፋን አመላካች አንተ ስለሆንክ እናመሰግንሃለን። እንደ ቸርነት ስላበላህን፣ ስላጠጣህን፣ ስለጠለልከን፣ ስላለበስከን፣ የምናነጋግራቸው ሰዎች ስለሰጠህን እናመሰግንሃለን። ሀገርን፣ ቤተ ክርስቲያንን፣ አገልጋዮችን፣ የሚወዱንን ወላጆች እንዲሁም ወዳጆች ስለሰጠህንም እናመሰግንሃለን። እግዚአብሔር የዘመናት አምላክ ሆይ እንደ ቸርነት በዚህ ቀን ስለወጣው ፀሐይ ስለነፈሰውም አየር ክብር ምስጋና ለአንተ ይሁን። በነፃ ስለዘገን ነው የአንተ በረከት እናመሰግንሃለን። እንደ ቸርነትህ አገልግሎታችንን እንድትባርክ ጉባኤያችንን በመንፈስህ እንድትቆጣጠር ለመናገር ጥበብ ለመስማትም ማስተዋል እንድትሆንን አቤቱ እንጠይቀሃለን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምሕረት በመካከላችን ትሁንልን። በአንድ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሚን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የጌታችን የመድኃኒታችን የኢየሱስ ክርስቶስን መዋዕለ ስብከት አገልግሎት 4ቱ ወንጌላውያን ከ4 አቅጣጫ ሆነው ያዩትን አስፍረውልናል። አንድን ነገር ከ4 አቅጣጫ ሆነን ስናየው እይታው የተለያየ ነው። ስለዚህ ቅዱስ ማቴዎስ የእግዚአብሔር መንግሥት መመስረቷን እያሰበ የዳዊት ልጅ መሆኑን ይጽፋል። ቅዱስ ማርቆስ ደግሞ ኢየሱስ ክርስቶስ ተአምራቱ የእግዚአብሔር ልጅነቱን ያብራራል እያለ ለአሕዛብ ይጽፋል። ቅዱስ ሉቃስ የጌታችን የኢየሱስ ክርስቶስን ትምህርቱን፣ ተአምራቱን፣ ምሳሌውን፣ ታሪኩን አሟልቶ ለመጻፍ ይተጋል። ቅዱስ ዮሐንስ ወንጌላዊ
ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋር እኩል መሆኑን ለማስረገጥ ይህንንም በሚመለከት ጌታ የተናገራቸውን ማስረጃዎች ለመጻፍ ይሞክራል። እግዚአብሔር በእግዚአብሔር ይገለጣል። እግዚአብሔር በእግዚአብሔር ይታወቃል። ስለዚህም ኢየሱስ ክርስቶስን አምላክነቱን ራሱ እግዚአብሔርነቱ መሰከረ እንጂ ሥጋ ለባሽ ተረድቶት የገለጠው አይደለም። ይህንንም በታማኝነት ወንጌላዊ ዮሐንስ ይጽፍልናል። ቅዱስ ማርቆስ ተአምራትን መሳቢያ አድርጎ ድህነትን ደግሞ ግብ አድርጎ ለሮማውያን ይጽፍላቸዋል። ሮማውያንን በቋንቋቸው በላቲን ወይም ደግሞ በሮማዊስጥ ቋንቋ ያነጋግራቸዋል። በሐሙስ ምሽት ጌታ በተያዘ ጊዜ ማነ ተብሎ ሲጠየቅ ጨርቁን ጥሎ የሮጠ ማርቆስ ዛሬ ለወንጌል ጨክኖ ዛሬ ለወንጌል ቆሞ ስለ ክርስቶስ ይሰብካል። የትላንት ፈሪዎች የዛሬ ደፋሮች፣ የትላንት ዱዳዎች የዛሬ ምስክሮች ይሆናሉ። እያንዳንዱ ቀን በራሱ ለውጥ ባይሰጠንም በእያንዳንዱ ቀን ውስጥ ግን መንፈስ ቅዱስ ይለውጣል። ስለዚህም እኛም እንደ ማርቆስ እንደ ትላንቱ አይደለንም። መንፈስ ቅዱስ ያለማቋረጥ ስለሚሰራን ያ የምንጠላው ነገራችን፣ ያ የተዝረከረከው ታሪካችን፣ ያ የደረቀው ቅጠላችን መቼ እንደተወገደልን እንኳን አናውቅም። እርሱ ባወቀ ሰዓት ግን የተሰራንባቸው ነገሮች ብዙ ናቸው። ክርስቲያን ስለተሰራበት ነገር ባይመካም ስለቀረው ነገር ግን ብዙ ጊዜ ያስባል። በእርግጥም ነቢዩ እንደገለጸው ያልተሰራ አካሌን ዓይኖች አዩኝ እንደተባለ ባለሙያ ሁልጊዜም የሚያየው ያልተሰራውን ነው። ሙያ የሌለው ከሙያው ርቆ ያለ ደግሞ አቤት ይሄ ሕንፃ አለቀ ይላል። ባለሙያው ግን ገና ይሄ ይቀረዋል ይላል። ያልተሰራ አካላችንን የሚያይ መሐንዲሱ እግዚአብሔር ነው። ክብር ምስጋና ለእርሱ ይሁን። በማርቆስ ወንጌል በምዕራፍ 8 ላይ ከቁጥር 1 እስከ ቁጥር 10 ጌታችን ኢየሱስ ክርስቶስ 7000 ሰዎችን እንዳጠገበ ተጽፎልናል። 5000 ሰው እንደጠገበ ብዙ ጊዜ እናውቃለን። በአምስት እንጀራ 5000 ሰው እንደጠገበ እናውቃለን። በዚህ ክፍል ላይ በሰባት እንጀራ 4000 ሰው እንደጠገበ ደግሞ እናነባለን። ስለዚህ ጌታችን ኢየሱስ ክርስቶስ አበርክቶ የመገበው 2 ጊዜ ያህል ነው። እርሱ እንጀራን መፍጠር ሲችል ካላቸው እንጀራ ላይ በረከቱን አዘዘ። እግዚአብሔር ያለንን ጥቂት ብዙ ያደርገዋል። ለዕለት የማይበቃውን ለዓመታት እንዲተርፍ ያደርገዋል። ለአንድ ሰው የማይመክተውን ለሺዎች መሸኛ ያደርገዋል። እግዚአብሔር ካለቀው መጀመር ይችላል። እግዚአብሔር መጨረሻን አንድ ብሎ መጥራት ይችላል። የእግዚአብሔር በረከት ያቋረጠበት ዘመን የለም። ከተረፋቸው ሰዎች ይልቅ ድሆች በየዕለቱ የእግዚአብሔርን ተአምራት ለማየት የተጠሩ ዕድምተኞች ናቸው። እኔ እኮ የምኖረው በተአምራቱ ነው ይላሉ። ተአምራት ቆሞ አያውቅም። በእያንዳንዱ ቀን ውስጥ ተአምር አለ። ይሄንን ተአምር ድሆች ያስተውሉታል። ይሄንን ተአምር እግዚአብሔርን ብቻ አለኝታ ያደረጉ ያስተውሉታል። ድሆች ቢርባቸው ወደ እግዚአብሔር ያንጋጥጣሉ።
ባለጠጎች ቢርባቸው የትኛው ምግብ ቤት ሊሄድና ረሃብ የላስታክስ ይላሉ? ድሆች ቢታመሙ ጌታ ወይ ፈውሰኝ ይላሉ። ባለጠጎች በአገር ውስጥ ነው በውጭ አገር የምታከመው ይላሉ። የድሆች ተስፋ እግዚአብሔር ነው። የድሆች መገስገሻ እግዚአብሔር ነው። ገንዘባችን የሚሰጠን ነገር ብቻ አይደለም፣ የሚያሳጣን ነገርም አለ። አንዳንድ ነገሮችን ያጣናቸው ስላለን ነው። በማግኘት ውስጥ የምናጣው ነገር አለ፣ በማጣት ውስጥ ደግሞ የምናገኘው ነገር አለ። ምንም የሌላቸው ገንዘብም ዘመድም የሌላቸው ያለኝ እግዚአብሔር ነው ይላሉ። በማጣት ውስጥ የሚያገኙት ነገር አለ፣ በማግኘት ውስጥ ደግሞ የምናጣው ነገር አለ። እግዚአብሔርን እናትም አባትም እህትም ወንድምም ገንዘብም መክሊትም ለማድረግ እንቸገራለን። ብዙ ቅዱሳን እግዚአብሔርን ያገኙት እያላቸው እንደሌላቸው ከተጠሩበት ጥሪ ነው። አብርሃም ሀገር ነበረው፣ ሀገርን ልቀቅ ተባለ። አብርሃም ዘመድ ነበረው፣ ከዘመድ ተለይ ተባለ። አብርሃም ወገን ነበረው፣ ከወገንህ ራቅ ተባለ። ጡረታው እንኳ እንዲከፈለው ያገለገለበት መንግስትና ማህበረሰብ ወሳኝ ነው። እግዚአብሔር ከጡረታውም አራቀው። ምንም በሌለበት ስፍራ እግዚአብሔር ሁለንተናችን ይሆናል። ለዚህ ነው አባብላታለሁ፣ ወደ ምድረ በዳም አመጣታለሁ፣ ለልቧም እናገራለሁ ይላል። እግዚአብሔር አንዳንድ ጊዜ ወደ ምድረ በዳ ያመጣናል። ጤና ወደ ሌለበት፣ ሰላም ወደ ሌለበት፣ ወገን ወደ ሌለበት፣ በረከት ወደ ሌለበት፣ ጭው ወደ አለ በረሃ እግዚአብሔር ይወስደናል። በዛ እግዚአብሔር ለነፍሳችን ይናገራል። አዎ ምድረ በዳ እግዚአብሔር ለነፍሳችን የሚናገርበት ስፍራ ነው። ምድረ በዳ ምንድን ነው ስንል የሚታይ የሚሰማ የሚዳሰስ ነገር የሌለበት ነው። በዛ እግዚአብሔር አለ። እጦቶች ማግኘትን ይወልዳሉ። እስረኞች ሁሉን አጥተዋል፣ እግዚአብሔርን አትርፈው ይወጣሉ። በአልጋ የወደቁ በሽተኞች በቁማቸው ያላወቁትን እግዚአብሔር ይተዋወቁታል። እግዚአብሔር በኪሳራ ውስጥ ትርፍ ይከፍላል። ለአንዳንድ ሰዎች ስጋቸውን ከስረው ነፍሳቸውን ያተርፋሉ። እግዚአብሔር በሚያልፍ ሕመም የማያልፍ ድህነት ይሰጣል። አንዳንድ ሰዎች የደረሰባቸው ያ ነገር ባይደርስባቸው ኖሮ ከእግዚአብሔር ጋር አይጋጠሙም ነበረ። መከራችን ወደ እግዚአብሔር ካቀረበን መከራ ሳይሆን መካሪ ነው። መከራችን ወደ እግዚአብሔር ካቀረበን መከራ ሳይሆን መካሪ ነው። ትልቁ መከራ ከእግዚአብሔር መለየት ነው። ትልቁ መከራ እግዚአብሔርን መክሰር ነው። አዎ ጌታችን ኢየሱስ ክርስቶስ ያስተማረውን ሕዝብ እመግባለሁ አለ። እርሱ በነፍስም እርሱ በስጋም የሚመግብ ነው። መጀመሪያ የነፍስን ገበታ፣ ቀጥሎ የስጋን ገበታ አቀረበላቸው። የስጋና የነፍስ ፈጣሪያችን እርሱ ነው። እንጀራ ስጠኝ ተብሎ እግዚአብሔር ይለመናል? እንጀራ ብቻ ስጠኝ አይባልም እንጂ፣ እንጀራ ብቻ የመጨረሻው ፍላጎት አይደለም እንጂ፣ እንጀራ ስጠኝ ተብሎ እግዚአብሔር ይለመናል። እግዚአብሔር እንጀራንም እግዚአብሔር ቃሉንም ይሰጣል። የዕለት እንጀራችንን ዛሬ ስጠን ማለት ለሆዳችን እንጀራን ለነፍሳችን ቃልህን ስጠን ማለት ነው። እግዚአብሔር ሙሉ መጋቢ ነው። እግዚአብሔር ሙሉ መጋቢ ነው።
እግዚአብሔር ሆድንም እግዚአብሔር ነፍስንም የሚያጠግብ ነው። የእግዚአብሔር ገበታ ሁሉን ያሳትፋል። ትንሽ ይመስላል ግን ለዓለም ይበቃል። የቆምንባትን አደባባይ የገለጥነውን መጽሐፍ የቆመውን አገልጋይ ስናይ ለዓይን ትንሽ ናቸው ግን ዓለምን ያጠግባሉ። እግዚአብሔር አንድ ልጁን ሰውቶ መላውን ዓለም ለግብዣ ጠራ። እናንተ ብትሆኑ አንድ በግ አርዳችሁ መላውን ዓለም ግብዣ አትጠሩም፣ ሰርግ አትጠሩም። አንዱ በግ ግን ለዓለም ሁሉ ብቁ ነው። አዎ ባየነው ጊዜ እንወደው ዘንድ ደም ግባት የለውም የተባለለት እርሱ የውበታችን ምንጭ ሆነ። በእርሱ መጠውለጉ ውስጥ እኛ ለመለምን፣ በእርሱ ስም መጥፋት ውስጥ እኛ ተገኘን፣ በእርሱ በፍርድ መወገድ ውስጥ እኛ ለመንግሥተ ሰማያት በቃን። ያለ ልክ ተዋርዶልን፣ ያለ ልክ ከፍ ከፍ አደረገን። አዎ ማርቆስ ወንጌል ምዕራፍ 8 ከቁጥር 1 እስከ ቁጥር 10 ድረስ የጌታን በረከት ይናገራል። እግዚአብሔር የበረከት አምላክ ነው። እግዚአብሔር ሕዝቡን ይባርካል ተብሎ ተጽፏል። እግዚአብሔር ሕዝቡን በሰላም ይባርካል ተብሎ ተጽፏል። በረከት ልዩ ልዩ ነው። አንዳንድ ሰው በእንጀራ ይባረካል። አንዳንድ ሰው በልብ ሰላም ይባረካል። ምንም የላቸውም ግን የተረጋጉ ሰዎች ታያላችሁ። ስልጣን የላቸውም፣ አጥራቸውም ጥብቅ አይደለም። ጠባቂ ወታደር የላቸውም ግን የሰላም እንቅልፍ ይተኛሉ። በሰላም እተኛለሁ አንቀላፋለሁ፣ አንተ ብቻህን በእምነት አሳድረኛል ተብሎ ተጽፏል። እግዚአብሔር በሰላምም ይባርካል። ወገኖቼ መለመን ያለብን እግዚአብሔር በሰላም እንዲባርከን ነው። ከሰላም ጋራ ትንሹ ብዙ ነው። ከሰላም ጋራ ጥሬው የጮማ ያህል ነው። ሰላም ትንሹን ትልቅ ታደርጋለች። ሰላም እርካሹን ክቡር ታደርገዋለች። በስጋት የበሉት ጮማ ያከሳል። በሰላም የበሉት ጥሬ ያወፍራል። ሰላም እግዚአብሔር የሚሰጠው በረከት ነው። ጌታችን ኢየሱስ ክርስቶስ አዘነላቸው ለቀጣዩ መንገዳቸው። በመንገድ ዝለው እንዳይወድቁ አዘነላቸው። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ። በእንጀራ ብቻም እኖራለሁ ማለት ሆዳምነት ነው። በቃሉ ብቻም እኖራለሁ ማለት አለማስተዋል ነው። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ። በእንጀራ ብቻ የሚሉ ሰዎች አሉ። ሁሌ መሮጥ መሮጥ መሮጥ፣ መስራት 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 መስራት፣ እኔ ከቆምኩኝ የህይወት ባቡር ይቆማል ብለው ያስባሉ። በቃሉ ብቻም ብለው የሚያስቡ ሰዎች ደግሞ አሉ። በእንጀራና በቃሉ እንጀራም ያስፈልጋል፣ ቃሉም ያስፈልጋል ወገኖቼ። ይህ ዓለም የሚዛን ዓለም ነው። የሚጠቅሙ ነገሮች እንኳ የሚጠቅሙት ሚዛን ሲኖራቸው ነው። የምንበላው ምግብ ጠቃሚ ነው። ሚዛን ከሌለው ግን የመጀመሪያው ገዳይ በሽታ እሱ ነው። ዓለም የልክ ዓለም ነው። ዓለም የስፍር ዓለም ነው። ጌታችን ኢየሱስ ክርስቶስ ለቀጣዩ መንገዳቸው አሰበላቸው። ዛሬ በቤተ ክርስቲያን
የነፍስ አገልግሎት ይከናወናል። ቅዳሴው ይቀደሳል። ቁርባኑ ላመኑ ሁሉ ይሰጣል። ቃለ እግዚአብሔር ይነገራል። በመጨረሻ ላይ ግን የማዕድ አገልግሎት ይደረጋል። ከጥንቷ ቤተ ክርስቲያን ጀምሮ አጋፔ ተብሎ የሚጠራ የማዕድ ፕሮግራም አለ። መብልና መጠጥ ያፋቅራል። አብሮ መብላት ፍቅርን ይጨምራል። ዛሬ ሰንበቴ የምንለው ዝክር የምንለው ማህበር የምንለው ጸሪቀ መበለት የምንለው ከጌታ የተወሰደ ነው። ጌታችን ኢየሱስ ክርስቶስ ቃሉን መገባቸው፣ እንደገና ደግሞ አብልቶ ሸኛቸው። አዎ ከእሱ እጅ የምንቀበለው ቁራሽ ከዓለም ከምንቀበለው ሌማት ሙሉ እንጀራ የሚበልጥ ነው። የዓለም ብዙ በጌታ ፊት ብናኝ ነው። የእርሱ ጥቂት ግን የበረከት ምንጭ ነው። ጌታችን ኢየሱስ ክርስቶስ ለቀጣይ መንገድ አሰበላቸው። ለቀጣይ መንገዳችን እሱ ያስባል። ለቀጣይ ኑሯችንም ለቀጣይ ሕይወታችንም እሱ ያስባል። በሕይወታችን ካሰብነው ያሰበልን የሆነው በቀጣዩም የሚሰራው እሱ ነው። የእግዚአብሔር ሐሳብ በእኛ ሐሳብ ላይ ባለስልጣን ነው። እንደፈለግኩት ባልኖርም እንደፈለገልኝ ግን እየኖርኩኝ ነው። እንዳሰብኩት ባልኖርም እንዳሰበልኝ ግን እየኖርኩ ነው። የእግዚአብሔርን ፈቃድ ስንከተል ሕይወት ጥያቄ አትሆንብንም። ሕይወት ጥያቄ አትሆንብንም። ፈቃዳችንን ፈቃዱ እንዲያርመው ስንፈቅድ መንገዳችን የሰመረ ይሆናል። ጌታችን ኢየሱስ ክርስቶስ ለእነዚህ ሰዎች አዘነላቸው። ያዘነላቸው እህል ውሃ ይቀምሱ ዘንድ ነው። እኛ ጋር መጥተው የሚሄዱ ምናልባት መንገድ ላይ ጠውልገው እንዳይወድቁ ልናዝንላቸው ይገባል። እግዚአብሔር ቤት ሲሰጠን፣ እግዚአብሔር በረከት ሲሰጠን እቤታችን የገባ ሰው ቢያንስ እንኳን ቀዝቃዛ ውሃ ቀምሶ መሄድ አለበት። ምክንያቱም በዛ ቤት አባወራው ክርስቶስ ቢሆን ኖሮ እንዲሁ አይሸኘውም። እኛ ራሳችንን ወክለን የምንኖር አይደለንም። በማዕድ አገልግሎትም እግዚአብሔር እናከብራለን። ቃሉን በመስማት ማርያም እህት አልዓዛር ጌታን አከበረች። ወደ ማዕድ በመሯሯጥም ደግሞ ማርታ አከበረች። ማርታ አገልግሎቱ አይደለም የተነቀፈው። ማርታ ቅድም እንደጠቀስ ነው በእንጀራ ብቻ፣ ማርያም ደግሞ በቃሉ ብቻ። ሚዛናዊ መሆን አለበት። ጌታን ልትጋብዘው ስትነሳ የጌታን ግብዣ ረሳችው። ስለሚሰጣት ሳይሆን ስለምትሰጠው ብቻ ማሰብ ጀመረች። ከምንሰጠው ይልቅ የሚሰጠን ደስታ ይሰጠናል። አዎ ጌታችን ኢየሱስ ክርስቶስ እነዚህን ሕዝቦች በነፃ መሸኘት አልፈለገም። ልብ አድርጉ፣ ያለው ምድረ በዳ ላይ ነው። 4000 የሚያህልን ሕዝብ ገንዘብ ቢኖራችሁ እንኳ አሁን መጋበዝ አትችሉም። ምግብ ቤቶቹ 4000 ሰው ይመጣል ብሎ አይጠብቁም። አንዳንድ ጊዜ ገንዘብ አይሰራም። ገንዘብ የማይሰራባቸው ጊዜዎች ብዙ ናቸው። እነኚህን ሰዎች አሁን ሊመግብ የሚችል ተአምር ብቻ ነው። እርሱ ያለ ምግብ ቤት ያጠግባል። እርሱ ሐኪም ቤት ሳይመሰርት ይፈውሳል። እሱ በሽታችንን ሳይጠይቅ ፈውሱን ያድላል። ክብር ምስጋና ለእርሱ ይሁን። አዎ ጌታችን ኢየሱስ ክርስቶስ እነዚህን ቃሉን ሲማሩ የሰነበቱትን
ጋብዞ ሸኛቸው። ከቁጥር 11 እስከ ቁጥር 13 ጌታን ሊፈትኑት መጡ። የማይፈተነውን አምላክ ሊፈትኑት መጡ። መቼም መምህራችንን፣ መቼም የሀገሩን መሪ፣ መቼም የእምነት አባታችንን ለመፈተን ብንመጣ ቅጣቱ ከፍ ያለ ነው። ታላቅ አይፈተንም። ተማሪ መምህርን አይፈትንም። ዛሬ ሀገራችን የተቃወሰችው አንዱ ተማሪ አስተማሪን ይገመግማል። የበላይና የበታች የሌለበት ሀገር ነው የሆነው። ስለዚህም ተማሪው አስተማሪውን ይገመግማል። አስተማሪው የተማሪው ግምገማ እንዳይደርስበት ተማሪውን ይመስላል። ዛሬ ተማሪና አስተማሪ ሁሉም ተማሪ ነው የሆኑ። ፈሪሳውያን ጌታን ሊፈትኑ መጡ። ጌታ አምላክህን አትፈታተነው ተብሎ ተጽፏል። በጌታችን በኢየሱስ ክርስቶስ አገልግሎት ሰይጣን በገሃድ የፈተነው አንድ ጊዜ ነው። በሕይወት ዘመኑ ሙሉ የተፈተነው በሰው ልጆች ነው። በገሃድ ከሚመጣበት ይልቅ ሰይጣን በሰው ተሳፍሮ የሚመጣበት ጊዜ ብዙ ነው። ይህ ዓለም የሰው ዓለም ስለሆነ ሰይጣን በቀጥታ መፋለም አይችልም። ስለዚህም በሰው በኩል ሆኖ ሰውን ይዋጋዋል። ወይ ከሰይጣን ነን ወይ ከክርስቶስ ነን። ሶስተኛና ገለልተኛ ገዢ የለም። እነኚህ ሰዎች ጌታን ሊፈትኑ መጡ። አዎ ፈተና ወደ እኛ ሲመጣ ክብር ነው። ወደ ፈተና መሄድ ግን ጌታን መፈታተን ነው። ብዙ ሰዎች ከሰይጣን ጋር ነፃ ትግል ለማድረግ ሱባኤ ይገባሉ። ይዋጣልን ለማለት ብዙዎቹ በጤንነት አይወጡ። የመጣውን ፈተና ከመከትንም እድል ነው። እንኳን ፈተና ልንጠራ ይቅርና ጌታ አምላክን አትፈታተነው። እግዚአብሔር ይጠብቀኛል ብሎ በሽታን መዳፈር፣ እግዚአብሔር ይጠብቀኛል ብሎ ወደ አደጋ ስፍራ መሄድ ጌታ አምላክን መፈታተን ነው። ትልቅ ኃጢአት ነው። ይጠብቁ ዘንድ መላእክቱን ስለ አንተ ያዝልሃል አለ ሰይጣን። ጠቀሰ፣ ግን ቆርጧል። ሰይጣን የተቆረጡ ጥቅሶችን ይወዳል። ሐሳቡን ለማስፈጸም ይጠቀምባቸዋል። በመንገድ ሁሉ ይጠብቁ ዘንድ ነው የሚለው። ቅዱሳን መላእክት ማንንም ዘላን አይጠብቁም። ቅዱሳን መላእክት የሚጠብቁት በመንገዱ ያለውን ሰው ነው። በራእዩ ያለውን ሰው ነው። በአገልግሎቱ ያለውን ሰው ነው። በመንገድ ሁሉ ይጠብቁ ዘንድ ጌታ አምላክን አትፈታተን። ወገኖቼ በዚህ በክፉ ዘመን ደጅ በሚዘጋበት ዘመን ማት እስኪያልፍ ድረስ አቤት አቤት በሚባልበት ዘመን ላይ ጌታ አምላክን አትፈታተኑ። በራችሁን ዝጉ፣ ወደ እግዚአብሔር ጩሁ። ይህንን ዘመን ጉልበተኛ አልፈው፣ ጠቢብ አልፈውም፣ ሹማ አልፈውም፣ ገንዘብ አልፈውም፣ ጸሎተኛ ብቻ ያልፈዋል። አቤት አቤት የሚል ሰው ይተርፋል። ዘመኑ ከአቅማችን በላይ ነው። ከክርስቶስ አቅም በላይ ግን አይደለም። ስለዚህ በማንችለው ነገር የሚችለውን ጌታን እንጋብዘው። በማንችለው ነገር የሚችለውን እንጋብዘው። መጸለይ ማለት እኔ የማልችለውን በእግዚአብሔር መቻል ማለት ነው። የጸሎት ትርጉም የሆነው እኔ የማልችለውን በእግዚአብሔር መቻል ነው። ፈሪሳውያን
ጌታ ሊፈታተኑት መጡ። ፈተናው ምን አይነት ነው? ምልክት ፍለጋ ነው። ተአምር ፍለጋ ነው። ተአምር ውለድ ማለት ጌታ አምላክን መፈታተን ነው። እግዚአብሔር መደበኛ ተግባሩ ተአምር ማድረግ አይደለም። በዘረጋው የህይወት መርሃ ግብር ላይ ጸንቶ መጓዝ ነው። መፈተን ካለባችሁ መፈተን አለባችሁ። መዋጋት ካለባችሁ መዋጋት አለባችሁ። እግዚአብሔር ጠንካራ ማንነትን የሚፈጥርልን በአስቸጋሪ ስፍራዎች ላይ በመልቀቅ ነው። ዛሬ ብዙ ሰው ቤተ ክርስቲያን የተመሸገው፣ ብዙ ሰው ተአምር አድራጊ የሚፈልገው መታገል ስለማይወድ ነው። ትወደኛለህን? አለው ሰውየውን። አዎ ጌታ እወድሃለሁ። ቤት አጠገብ ያለውን ተራራ ግፋ ለአርባ ቀን አለው። ያም ሰው አይ ተራራው እልፍ ሊል ነው ብሎ አርባ ቀን መግፋት ጀመረ። በአርባኛው ቀን ላይ ጌታ ሆይ ተራራው እኮ እንዳለ ነው አለው። እስቲ ራስህን ተመልከተው አለው። ጡንቻው ጥንክርክር ብሏል። አንተ ግን እንዳለህ አይደለህም። መከራው ላይ ይነቀነቅ ይችላል፣ እኛ ግን እንለወጣለን። እግዚአብሔር ጉዳዩን በመለወጥ ይሰራል። አንዳንድ ጊዜ ደግሞ እኛን በመለወጥ ይሰራል። ጉዳዩ ላይ ይለወጥ ይችላል። ችግሮቻችን ላይ ይለወጡ ይችላል፣ እኛ ግን ልንለወጥ እንችላለን። የእግዚአብሔር ዓላማው ተራራውን መናድ ብቻ አይደለም፣ ሰውየውን ጠንካራ ማድረግም ነው። ጌታ አምላክን አትፈታተኑ። እግዚአብሔርን አስፈቅደን እንጂ እጅ ጠምዝዘን የምንቀበለው በረከት የለም። አንዳንዴ በጣም ግብ ግብ ውስጥ እንገባለን። አንዳንድ ጊዜ ጥቁሩን ነጭ እንዲያደርግልን ጌታ ወይ እዚህ ጋር ፈርም እንለዋለን። ሳታነብ እዚች ጋር ፈርም እንለዋለን። እግዚአብሔር ለጥሩ ጽሕፈት አይፈርምም። ለእጅ አጣጣል እግዚአብሔር አይፈርምም። እግዚአብሔር አንብቦ ከፈቃዱ ጋር ከሄደ ይፈርማል። እግዚአብሔር ከእኛ ጋር የሚሆነው ራሱን ክዶ አይደለም፣ ራሱን አጽድቆ ነው። ጽድቁን አጽድቆ ከእኛ ጋር የሚሆን እግዚአብሔር ነው። እግዚአብሔር ከሐሳቡ ጋር እንድንስማማ ጠርቶናል እንጂ ከሐሳባችን ጋር እንዲስማማ አልተጠራንም። ዛሬ እኛን ካላስደሰተን መጽሐፉንም እንደሚለውጥ እርግጠኞች ነን። እግዚአብሔር በስፍራው የጸና አምላክ ነው። አዎ ፈሪሳውያን ሊፈትኑት መጡ። ወገኖቼ አንዳንድ መከራዎቻችን እግዚአብሔር በተአምራት ያስወግዳቸዋል። ዛሬም እግዚአብሔር ይፈውሳል። ዛሬም እግዚአብሔር ያድናል። ዛሬም እግዚአብሔር ከፈለገ በሰው አለፍ ካልፈለገ በራሱ በቀጥታ እግዚአብሔር ያድናል። አንዳንድ ጊዜ ደግሞ በሽታችንን ጸጋ አድርጎ ችግራችንን ጸጋ አድርጎ ይሰጠናል። ከትልቁ መከራ እንድናመልጥ እትንሹ መከራ ላይ ይተወናል። ከትልቁ መከራ እንድናመልጥ ትንሹ መከራ ላይ ይተወናል። እግዚአብሔር አዎ ጌታን መፈታተን የለብንም። ብዙ ሰው እግዚአብሔርን አስቀናለሁ ብሎ ጸሎቱ ስለዘገየበት ወደ ዓለም ይሄዳል። ማን ቀረበት? ሰውየውን የሚቀርበት። ወገኖቼ መቼም መኪና ትነዳላችሁ አብዛኛዎቻችሁ በአራተኛ ማርሽ እየነዳችሁ ድንገት ብትቆሙ ታሳቢ ሆኖ ከሶስት አትጀምሩ። ክርስትና ልክ እንደ መኪናው ጉዞ ነው። የቆማችሁ እንደሆነ በአራት እየነዳችሁ ብትቆሙ ሀብላችሁ ነው የምትጀምሩት። ሁል ጊዜ መጓዝ አለብን። ጌታ አምላክን አትፈታተነው። ጌታ አምላክን እየተፈታተኑ ሰዎች እማይሆን ነገር ውስጥ ይገባሉ። እግዚአብሔር ቀንቶልን እንጂ
ቀንቶ የሚያደርገው ምንም ነገር የለም። ቀንቶ ለኛ ብሎ የሚያደርግልን ነገር አለ እንጂ ሰይጣን ወሰደብኝ ዓለም ነጠቀችብኝ ብሎ ተናዶ የሚያደርገው ነገር የለም። እግዚአብሔር ቀናኢ ነው። በቅናቱ ውስጥ ግን ንዴት የለም። አጣለው ብሎ አይደለም የሚቀናው፣ ለምን አልተቀበሉም ብሎ ነው የሚቀናው። ወንዶቹ ሲቀኑ ታያላችሁ አይደለ? አሲድ የሚያፈስ ቅናት፣ ጥይት የሚያስተኩስ ቅናት ይቀናሉ። ሌላውን የሚገድል ለእኔ ያልሆነ ለማንም አይሁን የሚያሰኝ ቅናት ይቀናሉ። እግዚአብሔር ሊሰጠን ይቀናል። በእጦት ጭንቀት እግዚአብሔር አይቀናም። በመስጠት አባትነት እግዚአብሔር ይቀናል። እኔ እያለሁለት እንዴት ልጄ ይርበዋል ብሎ፣ የገበታ ማዕድ እያለለት እንዴት ከገንዳ ይበላል ብሎ እግዚአብሔር ይቀናል። ቅዱስ ቅንዓት። አዎ ከቁጥር 14 እስከ ቁጥር 21 ደቀ መዛሙርቱን ከፈሪሳውያንና ከሄሮድስ እርሾ ተጠበቁ አላቸው። የፈሪሳውያን እርሾ ምልክት ፈላጊነት ነው። ምልክት ፈላጊ፣ ተአምር ፈላጊ፣ የሚፈልገውን ተአምር እግዚአብሔርም ሰይጣንም አደረገው ግድ የለው፣ የሚፈልገው ተአምር ብቻ ነው። ተአምር ፈላጊነት ቀላል እንዳይመስላችሁ ወገኖቼ፣ ሰው ቃለ እግዚአብሔር እንዳይማር የሚያደርገው ነው። ገበታ ሥላሴን እንዲንቅ የሚያደርገው ነው። የፈውስ የህመም ብቻ እንዲህ አይነት አለ ሲባል ህዝቡ ከቤተ ክርስቲያን አጥር ይተርፋል። ሁለተኛ ህዝብ እንዲሰበሰብ ምንድን ነው የምታደርጉት ብዬ አንዳንዶቹን ጠይቅ ያለው አገልጋዮቹን፣ የጋብቻ ትምህርት አለ። ያገባውም ይመጣል፣ ያገባ ያሰቡም ይመጣል። የጋብቻ ሀሳብ የሌለውም ቁጭ ብሎ ይሰማል። የህይወት ትምህርት አለ? የለም። መጽሐፍ ቅዱስን እናጠናለን፣ ከዘፍጥረት የሚመጣ ሰው የለም። ለነገሩ ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም በሚል የከበደ ሚካኤል ግጥም የምንኖር ነው ይመስለኝ። የዘላለም ህይወት ለእኛ በጣም ሩቅ ነው፣ ሩቅ ነው ወገኖቼ። ቢሆንም ባይሆንም ግድ የለኝም የሚል ስሜት ያለን እስኪመስል ድረስ እግዚአብሔርን ቃል ንቀናል። ተአምር ፈላጊ የፈሪሳውያን እርሾ ያለበት ሰው የእግዚአብሔርን ቃል አይወድም። እንደውም የሚላችሁ ብዙ ባወቅ ቁጥር ትሳሳታለህ ይላችኋል። እንዴት ነው አለማወቅ የሚጠብቀው ማወቅ የሚያሳስተው? ያወቀ ሰው እኮ ቢሳሳትም ለመመለስም እውቀት አለው። ድንቁርና ጨለማ እኮ ነው። ጨለማ ራሱን ነው የሚያሳያችሁ ጽልመትን። ብርሃን ግን ያሳያችኋል እንጂ አይታያችሁም። ብርሃን ምንድን ነው? ምን አይነት ነው መልኩ? ንገሩኝ። ብርሃን ምን መልክ አለው? መልክ ያሳያችኋል። እኔን እዩኝ አይልም። ጨለማ አለማወቅ ነው። ህዝቤ እውቀት ከማጣቱ የተነሳ ጠፍቷል ነው የሚለው። ተአምራት ከማጣቱ አይል፣ ልሳን ከማጣቱ አይል፣ ራእይ ከማጣቱ አይል፣ መገለጥ ከማጣቱ አይል፣ እውቀት ከማጣቱ የተነሳ ጠፍቷል። እንደዚህ ተቀምጦ መማር ወገኖቼ መታደል ነው። ማርያም እስም የማይቀሟትን በጎ እድልን መረጠች። እድል የምታውቁት እናንተ ፈልጓችሁ የሚመጣ ነው። በዚህ ክፍል ላይ ግን እድል የሚመረጥ ነው። መረጠች ነው የሚለው። እድል የሚመረጥ ነው፣ ፈልጎን የሚመጣ አይደለም። ማርያም እስም የማይቀሟትን ሌባ የማይሰርቀውን በጎ እድል መረጠች። አዎ ቢዚ ሊሆን ካለች
በጣም ብዙ ቢዚ የሚያደርጓት ነገሮች አሉ፣ መረጃዎች አሉ። ያቺ እህት አልዓዛር ማርያም፣ የአልዓዛር እህት ማርያም ለቅሶ አለባት፣ ሰርግ አለባት፣ የገሌ ልጅ መረቃ ብዙ እኮ ነው ወገኖቼ። ምክንያት ሰብረን ነው የምንመጣው እንጂ ምክንያት ስለሌለን አይደለም። ጉዳይ ጠቅጥቀን ነው እንጂ የምንመጣው ጉዳይ ስላለቀ አይደለም። እስክንሞት ድረስ ዓለም በቅጥልጥል ጉዳዮች ተወጥረናለች። ከዛ ውስጥ ማምለጥ ነው የመስዋዕትነት ህይወት። የፈሪሳውያን እርሾ ምልክት ፈላጊነት ነው። ታምር ትፈልጋላችሁ? ከመኖራችሁ የበለጠ ምን ታምር አለ ወገኖች? ዛሬን ከማየት የበለጠ ምን ታምር አለ? እግዚአብሔር ይመስገን። እማይረጋጋ ያ ማንነት እንዲህ ተቀምጦ ቃሉን ከመስማት የበለጠ ምን ታምር አለ? ምን ተአምር አለ? እግዚአብሔርን ለመስማት ይህንን ጥበብ ከመምረጥ የበለጠ ምን ተአምር አለ? ተአምር ዛሬም አለ። ከሄሮድስ እርሾ ምን በሉ ተጠበቁ። አስመሳይነት ነው። ሄሮድስን ታስታውሳላችሁ? መቅደስ ለእግዚአብሔር የሚሰራ ነው። የቤተልሔም ሕፃናትን ደግሞ የሚፈጅ ነው። መቅደስ እየሰሩ መቅደስ የሚያፈርሱ ብዙ አስመሳዮች አሉ። ብዙ አስመሳዮች አሉ። አንድ አሁንም በሕይወት አሉ። አንድ ብፁዕ ሊቀ ጳጳስ ናቸው። ስራ አስኪያጃቸው ሊረዱት ያቃታቸው ተንኮለኛ ነው። ሁል ጊዜ ለመናገር ሲያስቡ በሌላ አቅጣጫ ነው የሚመጣባቸው። አንድ ቀን ቆይ ጆማር ነው ብሎ ይዞላቸው መጣ። እንዳይናገሩ በማር ሊዘጋቸው ነው። ልጅ የመልሰው ባክ ማር ሆነን አለኝ አሉት። አስመሳዮች ለእግዚአብሔር ማር ያቀርባሉ፣ ማር ሆነው ግን አይመጡ። መቅደስ ይሰራሉ፣ መቅደስ ግን ያፈርሳሉ። ትንሹን መቅደስ ለመስራት ትልቁን መቅደስ ያፈርሳሉ። በእውነት እግዚአብሔር እንደው ቋንቋው እንጠቀመው በድለላ ቢገኝ ኖሮ ኢትዮጵያ አግኝተው ነበረ። ዛሬ ሬዲዮውን ሁሉ ብትከፍቱት ፈጣሪ አምላክ ኢትዮጵያ ምን ይበላት ይባርካት። በረከት በመታዘዝ ነው ወገኖቼ፣ ስለተባለ ነው። ያ እንደ የንግግር ማጣፈጫ ነው ያደረግነው። አንዳንዶች ስሙን አይጠሩም፣ ሌሎች አገሮች ግን ይታዘዙታል። ድሃ ይወዳሉ፣ የወደቀ ያነሳሉ፣ ስደተኛ ያስጠጋሉ። እኛ የራሳችን እጅና እግር ከብዶናል፣ የራሳችን እጅና እግር ከብዶናል። እንኳን ልንሰጥ ያለውን አላስበላህ ብለውናል። እግዚአብሔር የፈጠረውን ጎዳና መንገድ ሀገሩን ሁሉ የኔ ነው ብለናል። ግብዝነት የሄሮድስ ምንድን ነው? እርሾ ነው፣ እርሾ ነው። ያ ሄሮድስ ጌታ ለስደት ያበቃ ነው፣ ለስደት ያበቃ ነው። ጌታ ደቀ መዛሙርቱን በዚህ ክፍል መከረ፣ ከቁጥር 22 እስከ ቁጥር 26 አንድን አይነ ስውር ፈወሰ። አንድን አይነ ስውር ፈወሰ፣ ለማንም እንዳትናገር አለው። ሁለት ጊዜ እንደዳሰሰው በዚህ ክፍል ላይ እናያለን። በመጀመሪያው መዳሰስ ሰዎች እንደ ዛፍ ሲንቀሳቀሱ ያሉ አለ። በሁለተኛው መዳሰስ የዳሰሰውን ክርስቶስንና ባሻገር አየ። ሰዎችን የሚያይ መዳሰስ ያልተሟላ መዳሰስ ነው። ቤተ ክርስቲያን ገና ከመምጣታችን ቄሱ እንዲያደርጉ ጳጳሱ እንዲያደረጉ ሰባኪው እንዲያደረገ ሰውን የሚያሳይ መዳሰስ የተሟላ አይደለም። የዳሰሰንን የሚያሳይ መዳሰስ እርሱን የተሟላ ፈውስ። ድጋሚ ዳሰሰው። ሰው እንደ ዛፍ ሲንቀሳቀሰ ያለው የሚያገለግሉት ሁሉ የሚዘምሩ ሲተረማመሱ ነው የማየው።
ካሰኘን ይቀራል ፈውሱ። የራሳችንን አምልኮ ለመፈጸም እንጂ የምንሄደው ግምገማ ለመስጠት አይደለም አይደለም። እግዚአብሔር ወደ ቤተ ክርስቲያን ያመጣችሁ ጥናት እንድትሰሩለት አይደለም። ስንት ሰው ከልብ ያመልካል ስንት ሰው ካፉ የሚጥናት ለመስራት አይደለም ወገኖቼ። እድሜያችንም ቀኑም ለእኛም አይበቃ እንኳን ስለ ሰው ልናወራበት። እግዚአብሔር ይመስገን። ከቁጥር 27 እስከ ቁጥር 33 እስከ ቁጥር 38 ጌታችን ኢየሱስ ክርስቶስ በፊልጶስ ቂሳርያ ሰዎች የሰውን ልጅ ማን ይሉታል ብሎ ጠየቀ። እንደየግምገማቸው ነገሩት፣ ምን እንደሚባል ነገሩት። ዮሐንስ ነው ይሉሃል፣ ኤልያስ ነው ይሉሃል። መናኔ ንብረት ስለነበረ ዓለምን የናቀ ክብርን የሸሸ ስለነበረ እሱማ ኤልያስ ነው፣ እሱማ ዮሐንስ ነው። ለኢየሩሳሌም ያለቀሰ፣ ለከተማይቱ ያለቀሰ፣ በአልዓዛር ቀብር ላይ ያለቀሰ ስለነበረ ኤርምያስ ነው ይሉሃል። የሕግ መውጫ ስለነበረ ሙሴ ነው ይሉሃል። እርሱ ግን የሙሴ አምላክ ነው። አንዱ ቅዱስም ልኮ አይደለም፣ አንዱም ሰማይት ልኮ አይደለም፣ አንዱም ነቢይ ልኮ አይደለም። የነቢያት አምላክ ነው፣ የሐዋርያት አምላክ ነው፣ የጻድቃን አምላክ ነው፣ የደናግል አምላክ ነው። እሱ አቻ የለህ ነው፣ አቻም የለህ ነው። እሱ ወደር የለህ ነው። እርሱ ተነጻጻሪ ተወዳዳሪ የለበትም። እሱ ክርስቶስ የእግዚአብሔር ልጅ ነው፣ አምላክም ሰውም ነው። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሆነ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። በመለኮቱ የአብ ልጅ፣ በሰውነቱ የማርያም ልጅ፣ ሁለት ልደታት ያሉት ስጋችንን ለብሶ ያከበረው ተዋህዶ ያከበረው እግዚአብሔር ይመስገን። ዛሬ የሀገራችን መሪ ገሌ የሚባል ጎሳ ተንቋልና መክበር አለበት ቢባል በሕግ ያጸድቁለት ይሆናል። ከዛ ወገን ተወልጄ ከዛ ወገን ልጄን ድሬ አይሉ። ሰውን ለማክበር ሰው ሆነ። በአዋጅ አይደለም ሰው የከበረው፣ በመብት ሕጎች አይደለም ሰው የከበረው፣ በተዋህዶ ነው። ተዋህዶ የማያቋርጥ የማይቆም ምስጢር ነው። እኛም ከአምላክ ጋር ስንዋሃድ ያን ጊዜ እንድናለን። ስጋዬን ብሉ ደሜን ጠጡ ማለት እኮ ተዋህዱኝ ነው። ሃይማኖታችን ተዋህዶ ስለሆነ ነው። ረቂቅ ቃል ከግዙፍ ስጋ ጋር ተዋሃደ። ይህ የምትሰሙት ረቂቅ ቃል ከግዙፍ ኑሯችሁ ጋር ሲዋሃድ ያን ጊዜ ተዋህዶ ነው። ከግዙፍ ስራችሁ ጋር፣ ራእያችሁ ጋር፣ ሙያችሁ ጋር ሲዋሃድ ያን ጊዜ እግዚአብሔር በምድር ይታያል። ያ ቢዋሃድ ኖሮ ወገኖቼ በየተቋማቱ ተቀምጠው ሰው ሲያስለቅሱ የሚውሉ የብዕር ጦረኞች ይገሰጹ ነበር። ከክርስቲያን የተወለዱ የማይመስሉ ሰው በማንገላታት የሚረኩ ደሞዝ እያላቸው ደሞዝ የሚሹ እናገለግላለን ብለው ተቀምጠው የሚገለገሉ ቃሉ ከግዙፉ ስራቸው ተግባራቸው ሙያቸው ጋር ቢዋሃድ እግዚአብሔር በምድር ይባል ነበር። አዎ ጌታችን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። እሱ አምላክም እሱ ሰውም ነው። ግን አንድ አካል ነው፣ አንድ ባህሪ ነው። ተራ ስለሌለው አምላክና ሰው አይደለም።
አምላክና ሰው ካልን ተራን እናስገባው ነው። እርሱ ፍጹም ሰው ፍጹም አምላክ ነው። አዎ ተዋህዶ በክርስቶስ ላይ ብቻ የቀረ አይደለም። ተዋህዶ የኛ የኑሮ መታወቂያችን ነው። የሃይማኖታችን መጠሪያ ብቻ አይደለም፣ የኑሯችን መገለጫም ነው። እግዚአብሔር በእኛ ኑሮ መግዘፍ ይፈልጋል። ረቂቁ እግዚአብሔር፣ ረቂቁ ቃለ እግዚአብሔር በእኛ ኑሮስ መግዘፍ ይፈልጋል። ስለዚህ በእኛ እጆች የድሆችን እንባ ማበስ ይፈልጋል። በእኛ ቃል ምስኪኖችን፣ ብቸኞችን ማበርታት ይፈልጋል። ሰውየው ይለምነዋል፣ ስለ እግዚአብሔር ይላል። በኪሱ ገንዘብ ስላልነበረ እግዚአብሔር ይስጥልኝ እኔ ወንድም አለው። እግዚአብሔር ይባርክ፣ እግዚአብሔር ይጠብቅ። እንዴ ምነው ምርቃት አበዛህብኝ? የለኝም እኮ ነው ያልኩ። እንዴ ሰጠኸኝ እኮ። እንዴ ምን ሰጠኝ? የእኔ ወንድም አልክ። እስከ ዛሬ ይሄንን ቃል ሰምቼ አላቅም። የእኔ ወንድም የራበው ስንት ለማኛለሁ። ሳንቲም የሚለምኑን የእኔ ወንድም ምንም እንደሚለምኑን አናቅም። ሰላምታ እንደራባቸው አናውቅም። የእኔ ቢጤን ሰላም ብሎ የሚያቅሰው አለ። እዚህ ምግብ ነው ለነሱ። ከሰሙት 20 ዓመት ሆኗቸዋል። ኪሳችሁ ሲራቆተው ግን ሰላምታም ይራቆታል። አብሮ የሰላምታ ማዘቅዘቅ ትጀምራለች። የእናንተ የእናንተ ቢሆንም አላቸው ሲባል ሰዎች ይወዳሉ። ቢኖረው ለራሱ ቢያጣ ለራሱ። ይልቁንም በሀገራችን ሰላምታ እኮ አምልኮት ነው። እንዴት አደርክ ስትሉት እግዚአብሔር ይመስገን ነው የሚለው። የሚመሰገነው እግዚአብሔር ነው። ለአምላካችን ለእግዚአብሔር ምስጋና ይሁን። በዳሰሳን ያየ ነው እግዚአብሔር ከረዳን በዝርዝር ክፍሉን ለማየት እንሞክራለን። አለበዚያ ወደ ምዕራፍ 9 ነው የምንገባው። ክብሩ ለአምላካችን ለእግዚአብሔር፣ በረከቱ ለእኛና ለህዝባችን ይሁን። አቤቱ ጌታችን እናመሰግንሃለን። በዚህ ቃል ጆሮአችንን የቀደስክ የጸጋ ሁሉ አምላክ ክብር ምስጋና ለአንተ ይሁን። እምታዝንልን እምትረዳን፣ አይኖችህ እንደ ሰው አይኖች ያልሆኑ መፍረድ ስትችል እምትምር ጌታ በእውነት እናመሰግንሃለን። የመፍረድ ስልጣንም አቅምም እውቀትም አይኑም የሌላቸው የሰው ልጆች ሲፈርዱ ይውላሉ። ሰዎች የፈረዱብንን አንተ አነሳህን። ጌታ ሆይ ተመስገን። እንደ ቸርነት በዚህ ቃል ሀገሩን አቁመው ሰማይን ያለ ምሰሶ በቃልህ አቆምክ ጌታ። በዚህ በማርቆስ ወንጌል በምዕራፍ 8 ላይ በተገለጠው ቃል ኢትዮጵያን አቁማት። ድሆችን ምስኪኖችን እባክህ አቁማቸው። ዳር ድንበሩ ሁሉ በዚህ ቃል የታጠረ ይሁን። ወታደሩ ሁሉ ጌታ ሆይ ጥይቱን ተሸክሞ በሰላም ወደ ሀገሩ ወደሚወዳት ሚስቱ ወደምትወደው እናቱ የሚመለስ ይሁን። እንደ ቸርነት በዚህ ቃል ደግሞ ድሆችን አጥግብልን፣ ለረሃብተኞች እንጀራን ቁረስልን፣ ሰላም ላጡ ሰላም ስጥልን። ጌታ ሆይ እኛም ጌታ ሆይ ብዙ የምናመሰግንበት ነገር ቢኖረንም አንዳንዴ እንከፋለን፣ እናጉረመርማለን፣ ተስፋ እንቆርጣለን። ነገሮች ሁሉ ጌታ ሆይ ትርጉም ያጡብናል። ዛሬ በዚህ ቃል ህይወታችንን ለውጠው። ዛሬ በዚህ ቃል ኑሯችንን ለውጠው። ጌታ ሆይ በዚህ ቃል ቤታችን የተባረከ ይሁን። በራችንን ከፍተን ስንገባ የዚህ ቃል ብርሃን እስከ ህይወት ፍጻሜ ድረስ በቤታችን ያብራ። በመኝታችን፣ በመቀመጫችን፣ በምንበላበት ሳህን፣ በምንጽፍበት ጠረጴዛ፣ በምንሰራበት ወንበር ላይ፣ በምንሰማራበት መስሪያ ቤት ላይ ይሄ ቃል ገዢ ይሁን። ስለ ሁሉም ተመስገን። ይህን ቃል የሰሙትን ባሪያዎችህን በሰማያዊ በምድራዊ በረከት አቤቱ ባርካቸው። መልካሙ አይለፋቸው፣ ክፉ ሁሉ ይታገድላቸው። ስለ ሁሉም ተመስገን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን።